سلام دمنو لاتشو لنال يزينا تيوب بيسوو تشاتشن كنان تكونو كزينا تيوب يتلا يوم الرجوع تشيني زن لاتشو بكب لنال لازي يوتيوب تشانا على ديسكونا تشو سبسكرايب مارغون مايزنكو انديهم لليلا سوو اشتاد الراشن ديون فيديو لايك شير كومنت مارغون مايزنكو ويدا مجمرا مرجع تشن سنالف ከ30ሺ በላይ ኢትዮጵያውያን በሳውዲ እስር ቤቶች በአሰቃቂ ሁኔታ ውስጥ እንደሚገኙ ተገልጿል። በሳውዲ አረቢያ ህጋዊ መኖሪያ ፍቃድ የሌላቸው ናቸው የተባሉት በ10ሺ የሚቆጠሩት ኢትዮጵያውያን ስደተኞች በተጨናነቀ እስር ቤት ውስጥ በሰቆቃ ውስጥ እንደሚገኙ አምነስቲ ኢንተርናሽናል አስተውቋል። ዓለም አቀፉ ሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ኢትዮጵያውያን ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ያሉትን ሁኔታና የገጠማቸው ያለውን አሳሳቢ ሁኔታን በተመለከተ ባወጣው መግለጫ ቁጥራቸው ከ30ሺ በላይ እንደሚልቅም አመላክቷል። ጨምሮ ሚሳውዲ ባለስልጣናት በመቶ ሺህ የሚቆጠሩ ኢትዮጵያውያን ሲሰባዩና ጭካኔ በተሞላበት አያዝ ላልተገደበ ጊዜ በስር ከቆዩም በኋላ በግድ ወደ ሀገራቸው እንዲመለሱ ይደረጋል ብሏል። ኢትዮጵያውያኑ ለዚህ ስቃይ የሚዳረጉት ህጋዊ መኖሪያ ፍቃድ ስለሌላቸው ሲሆን ይህም ሁኔታ ሳውዲ ባላጨቆይ ነው የሚባለው ካፋላ የሰራተኞች ቅጥር ስርዓት ምክንያት የተባባሰ መሆኑንም አመላክቷል። አምነስቲ ኢንተርናሽናል ኢትዮጵያውያን ሁኔታ ይፋ ባደረገበት ሪፖርቱ እንዳለው ወንዶችና ሴቶች እንዲሁም ልጆች የሚገኙበት ስደተኞች በዘፍቃደ ተይዘው በእጅጉ የተጨናነቁ ናቸው ባለው አልካጅራና አልሹማይሲ በተባሉ እስር ቤቶችም እንደሚገኙ ነው የተገለጸው። የመብት ተቆርቋሪ ድርጅቱ መካከለኛ ምስራቅና የሰሜን አፍሪካ አካባቢ ኃላፊ የሆኑት ሄባ ሞራይፍ እንደተናገሩት ባለፉት 5 አመታት በመቶ ሺህ የሚቆጠሩ ኢትዮጵያውያን ስደተኞች በሳውዲ አረቢያ በአሰቃቂ ሁኔታ ውስጥ ማለፋቸውን በርካታ ለከባድና ለዘላቂ አካላዊ እንዲሁም አምሮዊና አካላዊ ችግሮች እንደተዳረጉ ነው የተገለጸው። በአሁኑ ወቅትም 30ሺ በላይ የሚሆኑ ኢትዮጵያውያን በተመሳሳይ ሁኔታ ተይዘው ተመሳሳይ ጣፋንታ የተጋፈጡ ነው። የአንድ ሰው ህጋዊ ልሰነድ የለውም ማለት ሰባይ መፍት ይጋፋል ማለትም አይደለም ብለዋል ሄባ። በኢትዮጵያውያን ስደተኞች ላይ ተፈጸመ ያለውን ግፍ በተመለከተ አምነስቲ ኢንተርናሽናል በሳውዲ ባለስልጣናት ባለፉት 2 አመታት በእስር ቤቶችና በስደተኞች ላይ ተፈጸመ ያለውን ማሰቃዮችም እንዲሁም ቢያንስ 10 ሞቶች ላይ ምርመራ እንዲያካሄዱም ተጠይቋል። ካለፉት 5 አመታት ወዲህ የሳውዲ ባለስልጣናት የመኖሪያ ሰነድ ሳይኖራቸው በአገሪቱ ውስጥ ይገኛሉ ያላቸውን ስደተኞች ሰራተኞች በአሰሳ በመያዝ ወደ ኢትዮጵያ እንዲመለሱ የማድረግ ዘመቻም ሲካሄድ እንደነበረ ቆይቷል። ሳውዲ ባላት ካፋላ በተባለው ጨቆኝ ስርዓት ሰነድ የሌላቸው የውጭ ሀገር ዜጎችን የሆኑ ሰራተኞችን ህጋዊ እንዲሆኑ የሚያስችል እድልም አይሰጥም። በተጨማሪ ህጋዊ ሰነድ ይዘው ስቃይ የሚፈጸምባቸው አሰሪዎች ያመለጡ ሰራተኞችን ከሆኑ ህጋዊነታቸውንም እንደሚያጡ ነው የተገለጸው። በሳውዲ በአሁኑ ወቅትም 10 ሚሊዮን የሚገመቱ ስደተኞች ሰራተኞች የሚገኙበት መሆናቸውን ያመለከተው አምነስቲ በተለይም ለስቃይ የሚገለጡት ናቸው ባላቸው ኢትዮጵያ ላይ ማተኮሩንም ገልጿል። ኢትዮጵያና ሳውዲ አረቢያ መንግስት እየተጠናቀቀ ባለው የአውሮፓ አመታት ቢያንስ ከመቶ ሺህ ኢትዮጵያውያን ወንዶችና ሴቶች ልጆች ወደ አገራቸው ለመመለስ እቅድ መያዛቸውንም መግለጫው አመላክቷል። በርካታ ኢትዮጵያውያን የተሻለ ስራና ህይወት ፍለጋ በአደገኛ መንገድ የሚሰደዱባት መካከለኛ ምስራቅ ሀገሪቷ መካከል ሳውዲ አረቢያ አንዷ መሆኗም ይታወቃል። ስደተኞችን በመንገድ ላይ መጋጠማቸው አደጋ ባሻገር በመጨረሻም ከባድ ስቃይ እንደሚገጥማቸው ነው መግለጽ የቻለው። ኢትዮጵያውያንም በአደገኛ ባህርና በረሃ አቋርጠው ህገወጥ መንገድ የሚጓዙበት ጊዜ በሺዎች የሚቆጠሩ ባህር ውስጥ የመስመጥ አዛውሮች ላይ ድንበር ጠባቂዎች የመገደል እንዲሁም በረሃና ውሃ ጥም መንገድ ላይ መሞታቸውም ሲዘገብ ቆይቷል። በሳውዲ አረቢያ በሚገኙ በመቶ ሺህ ኢትዮጵያውያን ስደተኞች የሚገኙ ሲሆን ባለስልጣኑም ህገወጥ ናቸው ባላቸው ስደተኞች ላይ እርምጃ የሚወሰድ ኢላማ ከመሆኑ መካከል አንዱ ናቸው። በ10ሺ የሚቆጠሩ ኢትዮጵያውያን በአሁኑ ወቅት በተለያዩ ሳውዲ እስር ቤቶችም በአሰቃቂ ሁኔታ ውስጥ እንደሚገኙ ነው የተገለጸው። ከዚህም ቀደም ቢቢሲ በድምጽና በምስል ያገናኘናቸው መረጃዎችም መሰረት አድርጎ በተደጋጋሚ መዘገቡም አይዘነጋም። በሌላው መረጃችን ስለ ሴት አስተናጋጆች አለባበስ ስነ ምግባር ለሆቴሎች ማስጠንቀቂያ እንደተሰጠን የተገለጸው። አስተናጋጆች በመስተንግዶ ስነ ምግባር ከሀገር ባህር ወጣ ያለ አለባበስ እንዲለብሱ የሚያደርጉና የሚያስገድዱ ሆቴሎች ላይ እርምጃ እንደሚወስድም ተገልጿል። እርምጃ ወስዳሉ ያለው የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብ ቱሪዝም ቢሮ ሲሆን ቢሮ ማሳሰቢያ ለሆቴሎች ባለ ንብረቶች የንግድ ዘርፍ ማህበርም ደብዳቤ ማስገባቱን ነው ማሳወቅ የቻለው። ቢሮ በባለ ኮከቦች ሆቴል፣ ባለ ኮከብ ሬስቶራንቶች፣ ተመራጭ ከፍተኛ አነስተኛ ደረጃ የሚገኙ ሆቴሎች እንዲሁም ሬስቶራንቶች፣ ባሮች፣ ካፌዎች፣ ፔንሲዎች እንዲሁም በተመሳሳይ አገልግሎት ሰጪ ተቋማት ላይ ለእንግዶች አገልግሎት የሚሰጡ ሰራተኞች አለባበስ፣ የመስተንግዶ አገልግሎት አሰጣጥ፣ የስራ ስነ ምግባርና የኢትዮጵያ ባህል የጠበቀ መሆን እንዳለበት ማሳስበዋል። የአለባበስ ስርዓትም ካለማክበር የተነሳ ተገልጋዮች ቅሬታቸውን የሚያነሱ ሲሆን ይህም መደጋገሙና በሚዲያዎች ላይ መዘገቡ እርምጃ ለመውሰድ እንዲያስብ እንዳደረገው ማስታውቋል። ይሁንና ቢሮ በሆቴሎች ላይ ምንም አይነት እርምጃ ሊወስድ እንደሚችልም ያሳወቀው ነገር እንደሌለ ነው የተገለጸው። በመስተንግዶ ሰራተኞች አለባበስ ላይ በተደጋጋሚ አስተያየቶች ሲሰነዘሩ የሚሰማ ሲሆን በተለይ ሴት አስተናጋጆች የሚጠቀሟቸው የሰውነት የሚያጋለጡ ልብሶች ዙሪያ ተደጋጋሚ ቅሬታዎችም እንደሚሰሙ ተገልጿል።
ይህ ያስተናጋጆች አለባበስ ከወራት በፊት በተለይ አዲስ አበባ ላይ መነጋገሪያ ጉዳይ ሆኖ እንደነበረ ይታወቃል። በወቅቱም ሴት አስተናጋጆች ያልተገባ አለባበስ ነው የተባሉ ሰውነት የሚያጋልጡ ልብስ የሚለብሱ አሰሪዎች ሰራተኞቻቸውን ከእንደዚህ አይነት አለባበስ እንዲለብሱ ከማስገደድ እንዲቆጠቡ የሚጠይቁ ሐሳቦችም ሲሰነዘሩ እንደነበረ ይታወቃል። ኢትዮጵያ ውስጥ የሚገኙ የትኛም ጾታ አለባበስ የሚደነግጉ ድንጋጌዎች አለመኖራቸው በሕግ አግባብ ትክክል ያልሆነና አለባበስን ብሎ ለየት ያለ እንደሚያስቸግርም ይናገራል። ቢሮን በምን አይነት ሁኔታ አለባበሶች እንደሚቆጣጠርም ያለው ነገር እንደሌለ ነው የተገለጸው። ወደ ሌላው መረጃችን ስናልፍ አሜሪካ ዜግነት ያላቸውን የትግራይ ብሔራዊ ተወላጆች ከኢትዮጵያ ለመውጣት ሲሞክሩ በመታሰር ላይ መሆናቸው ነው የተገለጸው። ከአሜሪካ ዜግነት ያላቸው የትግራይ ብሔር ተወላጆች ከኢትዮጵያ ለመውጣት ሲሞክሩ በመታሰር ላይ ናቸው ሲል የፈረንሳይ ዜና ወኪል ዘግቧል። ዘገባው መንግስት ሰዎችን የሚያስረው ለብሔራዊ ደህንነት ሲል መሆኑንም ከአሜሪካ መንግስት የኢሜል መልእክቶች ተመልክቻለሁ እንዳሉ ገልጿል። አሜሪካ አምና በልዩ አውሮፕላን በረራዎች ዜጎቹን ልታስወጣ የያዘችውን እቅድ ያሰረዘችው በዚሁ በመንግስት አቋም የተነሳ መሆኑንም መዘገብ የቻለው አምና በየካቲት ወር መንግስትና የአሜሪካ ባለስልጣናት 217 የአሜሪካ ዜጎች የስደት አመልካቾችን ከትግራይ ወደ አዲስ አበባ በመውሰዳቸው የተጠቀሰው የዜና ምንጩ ጦርነቱም ከተቀሰቀሰ ወዲህ ስንቶቹ ከአሜሪካ እንደገቡ ወይም የታሰሩ ስለመኖራቸው ግን ከአሜሪካ ውጭ ጉዳይ ሚኒስቴር ማረጋገጫ ማግኘት እንዳልቻሉም ነው የተገለጸው። በሌላው መረጃችን ጋዜጠኛ ሰለሞን ሹምዬ በፖሊስ መያዙ ተሰማ። ጋዜጠኛ ሰለሞን ሹምዬ በፖሊስ መያዙ የተሰማው ገበያው የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ሰለሞን ሹምዬ በፌዴራል ፖሊስ ቁጥጥር ስር መዋሉ ነው የተገለጸው። ሰለሞን በቁጥጥር ስር ዋለው ዛሬ ቅዳሜ ቀን ታህሳስ 8 2015 ዓ.ም ፈረንሳይ ሌጋሲዮን አካባቢ የሚገኘው መኖሪያ ቤቱ መሆኑን እህቱ ትግስት ሹምዬ መናገር ይችላለች። ሰለሞን ከመያዙ በፊት በፌዴራል ፖሊስና አባላት የየካ ክፍለ ከተማ ወረዳ አንድ መስራች ወደ መኖሪያ ቤቱ በረፋድ 5 ሰዓት አካባቢ መሄዳቸውን ትግስት ታስረድታለች። የጸጥታ ኃይሎችና አብሯቸው የነበረ ሲቪል የለበሰ ሰው ወደ መኖሪያ ቤታቸው ከመጡ ፖሊስ ታርጋ በለጠፈች አንድ ፒካፕና 3 ኮድ ዶልፊን ተሽከርካሪዎች መሆኑን ጨምራ ገልጻለች። በዚህ ሳምንት መስከረም አበራንም ጨምሮ በርካታ ጦርማንያን እና ጋዜጠኛን ከአዲስ አበባ የትምህርት ቢሮ ባንዲራ ጋር የኦሮሚያ መዝሙር ጉዳይ ጋር በተያያዘ በቁጥጥር ስር እየዋሉ ነው። የችግሩን ፈጣሪ የሆኑት ባለስልጣን በጉዳዩ ላይ አስተያየት የሚሰጡ ሰዎችን እያፈሱ መሆኑን የተገለጸው። እሺ እንግዲህ አድማጮቻችን ለዛሬ ይዘንላችሁ የመጣ ነው መረጃ ይሄን ይመስል ነበር። እስካሁን ስለተከታተላችሁ ቻናላችንም ሰብስክራይብ ስላደረጋችሁ ከልብ እናመሰግናለን። በሌላ መረጃችን እስከምንገናኝ ድረስ ሰላም ቆዩ።